ነው ተፈጠረ። አሁን ነው ከሁለት አመት ወዲህ የተፈጠረው። ቀደም ትንሽ ነበር ግን አሁን እየሰፋ አለ። ስለዚህ መቼም እንግዲህ ያው የሚያስፈልገው ያው ማካተርና እንደዚህ መክብካቢ ይፈልጋል። ክብካካቢ ሆኖ ትክክል ደግሞ ሟልቶ ካልሆነም እየቀጠለ ከሄደ ያው አገሩ እንደገና ብልሽት አይደረስ ማለት ነው። ተብልሽቱ ተወዲሁ መከላከል ያስፈልገናል። መንሴው ተጠቅሎ ጎርፍ ባን ላይ ስለመጣ ከላይ ስለወረደ ነው። መንሴው ተከፋፍሎ ስላልሄደ መንሴው ይሄ ነው። እንግዲህ ሊወረግደውና መሬቱን ሊበላው የቻለ የጎርፉ ብዛት ላይ ስለተጠቀለለና እንደዚሁ መቼም ባንድ ላይ ስለመጣ ነው እንጂ ቢከፋፈል እንደዚህ ማይሆን ነበር ማለት ነው። ለማሳየት ያው ይሄንን ቆፍረን እንትን ታል በላይ በውስጡ እንደዚሁ እንከትረዋለን። እነ ሸምበቆን እነ ችባህን እነ ኮርችን እናስተክላለን። ቀጥለም ደግሞ ሰፋ ያደረግን እንደዚሁ ደግሞ ባህር ዛፍ ሁሉ ልናረግበት እንችላለን። ያው ጎርፉን ግን አሁን በሌላ መንገድ በዘንድሮ አመት መሬቱን እንዲያገግም ማድረግ ያስፈልጋል። መጠበቃችን በቃ ተፈጥሮ ሀብትን ጎርፉን አለመከላከላችን ነው። ይህን ያደረገው የምንል ያው ከንክኪ ቢንትን ቢል መንገድ ነው። ይሄ እንደምታዩት ከብትም ሰውም በቅሎ ምንም ነው ደገኛው ከላይ ጀምሮ ነው የሚሄድበት እና ይሄ ስለሆነ ያው በዚያ የጎርፍ ገባው ያው እንደዚህ ገደል አደረገው። እንጨት ልናዋጣና ይሄንን አጥረን ምስማርም እንጨትም ከህዝቡ አዋጦ ይሄንን አጥረን ዘበኛም ቢሆን ቀጥረን ይሄንን ከንክኪ ለመጠበቅ እስኪያገግም ድረስ በስሩ ያው የተለያዩ አልሚ ጽዋቶችን ለመትከል ያው ተስማምታለን።